ነጻ የንግድ ቀጠና በብዛት በማደግ ላይ በሚገኙ ሀገራት በስፋት እየተሰራበት ይገኛል። ቀደም ሲል ይህንን ነጻ የንግድ ቀጠና ተግባራዊ ያደረጉ ሀገራት ሀገራቸውን በኢኮኖሚ ማሳደግ የቻሉም ናቸው። ለአብነት በአሁን ወቅት የተባበሩት አረብ ኤምሬቶች 45 ነጻ የንግድ ቀጠና መስርታ ዓለም አቀፍ ኢንቨስተሮችን ሰብስባ እየሰራች ነው። የተባበሩት አረብ ኤምሬቶች ከነጻ የንግድ ቀጠናና ከአጠቃላይ ወጪ ንግዷ በፈረንጆቹ 2021 ብቻ ግማሽ ትሪሊየን ዶላር አግኝታለች። ሀገሪቱ ከነጻ የንግድ ቀጠናው ከ20 ዓመታት በፊት የነበረውን ከነዳጅ ውጪ የሚገኝ ገቢን ከ38 ቢሊዮን ዶላር ወደ 326 ቢሊዮን ዶላርም አሳድጎላታል። በዓለምም በነጻ የንግድ ቀጠና ምቹ ከሆኑ የንግድ ማዕከላት መካከልም አድርጓታል። በኢትዮጵያም ነጻ የንግድ ቀጠና በድሬዳዋ መመስረቻ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ቀደም ብላ አለመጀመሯ ጎድቷታል ነው ያሉት። ቻይናን ለአብነት በማንሳት ቻይና ከጀመረች አሁን ወደ 42-43 ዓመት ገደማ አስቆጥሯል። ቻይና ዛሬ ከ54 በላይ መሰል የኢኮኖሚ የኤክስፖርት የፖርት እና ፍሪ ትሬድ ዞኖች አሏት። ይህ አሰራር ከመጀመሯ በፊት ቻይና ጂዲፒዋ ግማሽ ትሪሊየን ወይም 500 ቢሊየን ገደማ ነበር። ይህን አሰራር ከጀመረች ከአራት አስርተ ዓመታት በኋላ ዛሬ ቻይና 9.23 ትሪሊየን ዳላር ጂዲፒ አላት። እድገቱ ምን ያክል እንደሆነ መገመት ትችላላችሁ። የውጭ ንግድን በማብዛት የንግድ ሚዛንን ለማስተካከል ሊተገበር ይገባልም ነው ያሉት። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስም የሀገር ውስጥ ንግድን ለማስተካከል ሚናው የጎላ ነው ብለዋል። የሀገራችንን ገቢ ጭነቶች ባጠረ የአቅርቦት ሰንሰለት በብዛት በማስገባት ከብዛት የሚገኝ የሎጂስቲክስ ቅናሽ ወይም ኢኮኖሚስ ኦፍ ስኬል ተጠቃሚ በማድረግ ለዋጋ መረጋጋት ከፍተኛ አስተዋጽኦ ያደርጋል። በተጨማሪም በሎጂስቲክስ ሂደቱ ከሚከሰቱ ተደጋጋሚ የሎጂስቲክስ ወጪዎች የሚያድነን ሲሆን በዚህ ምክንያት ይባክን የነበረውን የውጭ ምንዛሪ ያስቀራሉ። በልዩ ኢኮኖሚ ቀጠናዎች ምርቶች እሴት ተጨምሮባቸው ወደ ውጭ ሲላኩ የውጭ ንግድ ምጣኔያችንን ከማሳደግና የውጭ ምንዛሬ ምንጭ ከመሆን ባሻገር የሀገር ውስጥ የምርት ግብዓት አቅራቢዎችና መለስተኛ አምራቾች አቅም በመጨመርና በሀገር በቀል ኢንዱስትሪዎችን በማሳደግ የገቢ ንግድን የመተካት ግባችንን ያሳካል። ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥ ባለሀብቶች ሚናቸው የጎላ እንዲሆንም ጠይቀዋል። እዚህ ስፍራ ውስጥ ሁሉም ኢንቨስት ማድረግ የሚፈልጉ ኃይሎች የተጋበዙ ቢሆንም ኢትዮጵያውያን ግን ሳትቀደሙ ተሽቀዳድማችሁ በኢምፖርትና ኤክስፖርት ስራዎቻችን ላይ እምርታ እንድናመጣ ከመንግስት ጎን ሆናችሁ መስራት ይኖርባችኋል። እናንተም ቀደም ቀደም እያላችሁ አካባቢን የመጠቀም ኤክስፖርታችን የማሳደግ ኢምፖርታችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባችኋል። በዓለም አቀፍ ደረጃ በመሰል የንግድ ቀጠና ተሳታፊ የሚሆኑ ኩባንያዎች ትርፋቸውን በቀላሉ ወደ ሀገራቸው መውሰድ ይችላሉ፣ ሰራተኞቻቸውን ግብር አያስከፍሉም፣ ለሚያስገቧቸውና ወደ ውጪ ለሚልኳቸው ምርቶችም ቀረጥ አይከፍሉም።